ይዘናል ጤና ያስጥልኛል ማጮቻችን ይህ የሜስ ዜና አዲስ ነው የዕለተ ማክሰኞ መረጃዎችን ወደ እናንተ እናድርሳለን። መጋቢት 26 2015 ህወትም ትጥቅ የማስፈታት ስራ ሶስተኛ ዙር የተከናወነ ነው ተባለ የኢትዮጵያ መንግስትና ህዋት በደቡብ አፍሪካ ፕሪቶሪያ በአገሪቱ ዘላቂ ሰላም ማምጣት የሚያስችል የሰላም ስምምነት ከተፈራረመ በኋላ በሶስተኛው ዙር ትጥቅ ማስፈታት ሂደት የተከናወነ መሆኑን አምባሳደር ተሾመቶጋ ገለጹ የብሔሬ የተሀድሶ ኮሚሽን ኮሚሽነር አምባሳደር ተሾመቶጋ የፕሪቶሪያው ስምምነት ብዙ ነገሮችን ማካተቱን ጠቅሰው ከእነዚህም ውስጥ የቀድሞ የህዋት ታዋጊዎችን ትጥቅ ማስፈታት ወደ አንድ ማዕከል ማሰባሰብ ና ስልጠና መስጠት ወደ ነበሩበት ህብረተሰብ እንዲቀላቀሉ ማድረግ መሆኑን አብራርተዋል ትጥቅ የማስፈታቱ ስራ ከዚህ ቀደም ሁለት ጊዜ ተሰርቷል የሰሞኑ ሲሆኑ ደግሞ ሶስተኛው ዙር ነው የስራ ስራ የተለያዩ ተቋማት የሚሳተፉበት ቢሆንም በአግባቡ የሚመራው አንድ ተቋም ያስፈልገዋል ተብሎ ስለታመነ በሚኒስትሮች ምክር ቤት ውሳኔ መሰረት ብሔራዊ ተሀድሶ ኮሚሽን ተቋቁመዋል ብለዋል አምባሳደሩ ኮሚሽኑ ሶስት የተለያዩ ተልኮች እንዳሉት ገልጸው ከሁሉ በፊት ትጥቅ የማስፈታቱ ስራ በተከታታይነት የሚሰራ ሲሆን ጎን ለጎንም ተዋጊዎችን ወደ አንድ ማዕከል የማስገባቱ ስራ የሚከናወን ይሆናል ሲሉ አስረድተዋል ይህንን ስራ የሚያከናውነው መከላከያ ነው ይህንን ስራ እንዲከታተል ኃላፊነት የተሰጠው የአፍሪካ ህብረት ቡድን አለ ከሁለቱም ባገኘነው ደረጃ የከባድ መሳሪያዎች ትጥቅ የማስፈታቱ ስራ በተሳካ ሁኔታ ተከናውኗል ይህ ስራ ከተከናወነ በኋላ መሳሪያዎቹን የሀገር መከላከያ ሚኒስተር ተረክቧል በተጨማሪም በግለሰብ ደረጃ ያሉ ትጥቆችን የማስፈታት ስራ ተጀምሯል እናም ይህም ስራ በጥሩ ሁኔታ እየሄደ ነው ማለት ይቻላል ያሉት አምባሳደር ተሾመቶ ጋር ትጥቅ የማስፈታቱ ሂደት በጥሩ ሁኔታ እየሄደ እንዳለ ገልጸዋል ወደ አንድ ማዕከል የማሰባሰቡ ስራ ይቀጥላል አሁንም በተወሰኑ ካምፖች ላይ የገቡ አሉ መቀሌ ሄድን ጊዜ የእኛ ቡድን አይቷቸው አነጋግሯቸው መጥተዋል ያሉት አምባሳደር ተሾመተው ጋር አሁን ከተቋቋመ ሽግግር መንግስት ጋር በመሆን የቀረውን ሰራዊት ትጥቅ በማስፈታት ና ወደ ለማምጣት በጋራ እንደሚሰራ አክለው አክለውም ወደ ማዕከል የማስገባቱን ፕሮግራም ከተባበሩት መንግስታት ድርጅት ጋር እየተሰራ መሆኑን አብራርተዋል አምባሳደር ተሾመቶ ጋር ከአዲስ ዘመን ጋዜጣ የሰኞ መጋቢት 25 ቀን 2015 ዓ.ም እትም ባደረጉት ያለ ቃለ ምልልስ የሰላም ስምምነቱ በአግባቡ እንዳይተገበር የፖለቲካ ስጋት የተፈለገው ገንዘብ ላይገኝ ይችላል የሚሉ ስጋቶች እንዳሉ ገልጸው ከዚያ ውጭ ግን በክልሉ ተንቀሳቅሰን ለመስራት ብዙ ስጋት የለብንም ዋናው ህብረተሰቡ የቀድሞ ተዋጊዎችም ጊዜው ያስተዳደሩ የፌዴራል መንግስቱም የሚፈልገው ጉዳይ ስለሆነ ብዙ ስጋት የሚሆኑ ነገሮች ይኖራሉ ተብሎ አይታሰብም ብለዋል አምባሳደሩ በዚህ ቃለ ምልልሳቸው ስለ ሽግግር ፍትህም አንስተዋል በመሰረቱ ሽግግር ፍትህን የምናስፈጽመው ለራሳችን ብለን ነው የውጭ አካላት ስለጠየቁን ሳይሆን ለሀገራችንና ለህዝባችን የሚበጅ በመሆኑ ነው በሽግግር ፍትህ የተጎዳ ይካሳል ይቅርታ ይወርዳል ደግሞም በዚህ ጦርነት እርስ በርሳችን ብዙ ተቆሳስለናል በመሆኑ ፈውስ ያስፈልገናል ፈውስ የሚመጣው ደግሞ ፍትህ ሲሰፍን ነው ፍትህ የሚመጣው ግን ሰዎችን በማሰር ብቻ አይደለም ጥፋቱን አምኖ የተቀበለ ይቅርታ የጠየቀ በህግ መሰረት ይቅርታ የሚደረግለት ሊኖር ይችላል ይህንን ለማድረግ ደግሞ የወንጀሉ ሁኔታ ይወስነዋል በአጠቃላይ በሽግግር ፖሊሲ ማዕቀፍ የሚታይ ነው የሚሆነው ብለዋል የፌዴራል መንግስት የበጀት ጉድለቱን ለማካካስ የብር ህትመት እያካሄደ ነው ተባለ በየአመቱ ጥሩ የሚያካቲት ወር ላይ የፌዴራል መንግስት ለአመቱ ከሚይዘው በጀት ላይ ተጨማሪ በጀትን ለህዝብ ተወካዮች ምክር ቤት በማቅረቢያ ጽድቅ የነበረ ቢሆንም በያዝነው 2015 ዓመት ግን የበጀት አመቱ ሶስተኛ ሩብ አመት ሊጠናቀቅ ቀናት የቀሩት ቢሆንም የገንዘብ ሚኒስቴር ተጨማሪ በጀት ጥያቄ እንዳልቀረበ ከታማኝ ምንጮች መረዳት መቻሉን ወዜማ ዘግቧል የፌዴራል መንግስት ለ2015 በጀት አመት 7866 ቢሊዮን ብር ማጽደቁ የሚታወስ ሲሆን ገንዘቡ ካለፈው አመት በጀት ጋር ሲነጻጽር ከፍተኛ ከመሆኑ ጋር ተያይዞ መንግስት የሚይዘው ተጨማሪ በጀት በከፍተኛነቱ ከቀጠለ የኢትዮጵያ ጠቅላላው የ2015 ዓ በጀት ወደ አንድ ትሪሊዮን ብር ይጠጋል የሚል ግምት ቢኖርም ሆኖም ተጨማሪ በጀት መጽደቅ ከነበረበት የተለመደ ወቅት በእጅጉ መዘጌቱ አነጋጋሪ ሆኗል ተጨማሪው በጀት እስካሁን ቀርቦ ያልጸደቀበትን ምክንያት በተመለከተ ዋዜማ ለጉዳዩ ቅርበት ያላቸው ከፍተኛ የመንግስት ባለስልጣን ደረሰኝ ባለው መረጃ መሰረት የፌዴራል መንግስት ተጨማሪ በጀትን ለዚህ ዓመት ከመያዝ ሊቆጠብ የሚችለው ለተከታታይ የብር ህትመት ላለመጋለጥ ከመፈለግ አኳ ያ ብቻ ነው እንጂ ተጨማሪ በጀቱ ሳያስፈልግ ቀርቶ እንዳይደለ ዘግቧል ሰሞኑን የወጡ የገንዘብ ሚኒስተር ሰነዶች እንደሚያሳዩት ማዕከላዊ መንግስት በዚህ በጀት አመት የመጀመሪያ ስድስት ወራት ብቻ ከኢትዮጵያ ብሔራዊ ባንክ መቶ ቢሊየን ብር በቀጥታ የተበደረ ሲሆን ይህ ማለት የብር ህትመት ነው ማከላዊ መንግስቱ ለብር ህትመት የተጋለጠው በዚህ አመት ያለበትን ከፍተኛ የበጀት ጉድለት ለመሙላት እያደረገ ባለው ጥረት መሆኑን የገለጹት የዋዜማ መረጃ ምንጭ ለዚህ አመት ተይዞ ከነበረው 786.6 ቢሊዮን ብር በጀት 300 ቢሊዮን ብሩ የበጀት ጉድለት መሆኑን አስታውሰዋል መንግስት ከብሔራዊ ባንክ እየወሰደ ያለው ብድር ወይም የብር ህትመት የዋጋ ንረቱን ከጊዜ ወደ ጊዜ እያባባሰው በመምጣቱ የዋጋ ግሽበትና የመሠረታዊ ፍጆታ እቃዎች ዋጋ መወደድን እንዳባባሰው ይታመናል የጋምቤላ ክልል መንግስትና የጋምቤላ ነጻነት ግንባር የሰላም ንግግር ጀመሩ የጋምቤላ ክልላዊ መንግስትና የጋምቤላ ነጻነት ግንባር ጋነግ በደቡብ ሱዳን ጁባ ና በአዲስ አበባ ከተሞች ሁለት ጊዜ የሰላም ንግግር ማድረጋቸውን አራት የክሉ ባለስልጣናት ለኢትዮጵያን ንስደር ገለጹ በጋምቤላ ክልል የቀድሞ ባለስልጣናት በነበሩ ግለሰቦች የሚመራው ጋነቅ ከሀምሌ 2013 ዓ ምት ጀምሮ ወደ ትጥቅ ትግል የገባ ሲሆን ታጣቂ ቡድኑ ባለፈው አመት ሰኔ 2014 ላይ ራሱን የኦሮሞ ነጻነት ስራይት በማለት ከሚጠራው መንግስት ሆነግሸኔ ከሚለው ታጣቂ ቡድን ጋር በመሆን በጋምቤላ ከተማ ላይ ጥቃት ማድረሳቸው ይታወሳል የጋምቤላ ክልል መንግስትና የጋምቤላ ነጻነት ግንባር እያደረጉ የሚገኙት የሰላም ንግግር አማጺው ቡድን ባቀረበው ጥያቄ መሰረት መሆኑን ስሜ አይጠቀስ ያሉ አንድ የክልሉ ባለስልጣን ለኢትዮጵያ ንስደር መናገራቸው ተዘግቧል በደቡብ ሱዳን ጁባ ከተማ ውስጥ በሚገኘው የኢትዮጵያ ኤምባሲ በኩል ያቀረበውን ይህን የሰላም ጥሪ ተከትሎ የጋምቤላ ክልል ከፍተኛ ባለስልጣናትንና የመከላከያ ሰራዊት የጦር መኮንኖችን ያካተተ የልዑቅ ቡድን የካቲት ወር ላይ ወደ ጁባ የተጓዙ ሲሆን የጋምቤላ ክልል ምክትል ርዕሰ መስተዳድር የክልሉ የሰላምና ጸጥታ ጉዳዮች ቢሮ ምክትል ኃላፊ ና ሌሎችም የልኡካን ቡድን አባላት ባደረጉት ውይይት ታጣቂ ቡድኑ በሰላም ወደ ሀገር ውስጥ ለመግባት ስምምነት ላይ መድረሱን ከክልሉ ባለስልጣን መረዳቱን የዘገበው ኢትዮጵያ ንሰደር ነው ከአንድ ሺህ በላይ የቀማን ታጣቂዎች ወደ ሰላም አይኖሩ ተመልሰዋል ባለፉት ስድስት ወራት ከአንድ ሺህ በላይ የቅማን ታጣቂዎች ከአማራ ክልል መንግስት ጋር በተደረሰ ስምምነት መሰረት ወደ ሰላማዊ ህይወት መመለሳቸውን የአማራ ክልል መንግስት አስታወቀ አብዛኞቹ በምህረት የገቡ ሲሆን ከፍተኛ ወንጀል የፈጸሙ ደግሞ ጉዳያቸው በህግ የሚታይ እንደሚሆን ተመልክቷል የክልሉ የሰላምና ደህንነት ቢሮ ኃላፊ አቶ ደስታሌን ጣሰው ሰሞኑን እንደተናገሩት በተለያዩ የጎንደር ዞኖች በትጥቅ ትግል ላይ የነበሩ የቅማንት ታጣቂ ኃይሎች በአገር ሽማግሌዎች በተቋቋሙ የሰላም ኮሚቴ አባላት በሃይማኖት አባቶችና ያገባኛል በሚሉ አካላት ከፍተኛ ጥረት ወደ ሰላማዊ መንገድ ተመልሰዋል ባለፉት ስድስት ወራት 1062 ታጣቂዎች በሁለት ዙር በሰላማዊ መንገድ እጃቸውን ለመንግስት መስጠታቸውን ጠቅሰው የታድሶ ስልጠናም ወስደዋል ብለዋል በነፍስ ግድያ ና በአስገድዶ መድፈር የሚጠረጠሩ ተመላሾች ጉዳያቸው በህግ እንደሚታይም አቶ ደሳሌ ማስረዳታቸውን የዘገበው ዶችቬሌ ነው ስጥቃቸውን ፈተው እጃቸውን በሰላም ለመንግስት የሰጡ የላይ አርማጮ ወረዳ ነዋሪ አንዳርገው ሞላ በእርሳቸው በኩል ምንም የደረሰባቸው ችግር እንደሌለ ነገር ግን ደግሞ ከመቶ በላይ የሚሆኑ ሰዎች ከገቡ በኋላ መታሰራቸውን ተቃውሟል የነበረኝን ስልጠና ትይት ሁለት ፈንጂ አንድ እግር ታጣፊ የጦር መሳሪያ አስረክብ ያለው በእኔ በኩል የደረሰብኝ ተጽዕኖ የለም እጄን በሰላም ለመንግስት ሰጥቼ የተቃጠልብኝን ቤቴን ሰርቼ እየኖርኩ ነው አማራና ቅማንት በሰላም የኖረ ነው ወደፊትም በሰላም ይኖራል የሚያጋጫቸው አመራሮች ናቸው እኔ ቅማንት ሸፍቼ አማራዎች ሲጠይቁኝ ነበር ብለዋል ትጥቃቸውን የፈቱት አቶ አንዳርጋቸው ሞላ የታሰሩ ሰዎችን በተመለከተ በቅርቡ በነበረው የአማራ ክልል ምክር ቤት ላይ የተገኙት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ በጎንደር ቀጠና ከፍተኛ የሆነ የሰላም መደፍረስ የነበረበት አካባቢ በአሁኑ ሰዓት ሰላም እንዲሰፍን ተደርጓል በጣም ከፍተኛ ወንጀል የሰሩ በህግ መሰረት እንዲዳኙ በችግር ምክንያት በቂ መረጃ ሳይኖራቸው ተገፋፍተው ገብተው የነበሩ ደግሞ ተመልሰው ተረጋግተው እንዲኖሩ ስምምነት ተደርጎ አብዛኞቹ ወደ አካባቢያቸው ተመልሰዋል ማለታቸው ይታወሳል ተመልክተው አሻድሊ ሀሰን በክልሉ ከሚገኙ ወርቅ አምራቾችና ዘዋወሮች ጋር ተወያዩ የቤንሻንጉል ጉምዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ህገ ወጥ የወርቅ ግብይትን ለመቆጣጠር በክልሉ ከሚገኙ ወርቅ አምራቾችና ዘዋወሮች ጋር ውይይት አድርገዋል አቶ አሻድሊ በክልሉ እየተመረተ ያለው ወርቅ እየጨመረ ቢሆንም ምርቱ ሙሉ በሙሉ ወደ ብሔራዊ ባንክ እየገባ አለመሆኑን ገልጸዋል ወርቅን ከብሔራዊ ባንክ ዋጋ በላይ የሚገዙ ህገወጥ አካላት መበራከታቸውን ጠቅሰው እነዚህም የሀገርን ኢኮኖሚ ለመጉዳት አላማ አድርገው የሚንቀሳቀሱ መሆናቸውን ርዕሰ መስተዳድሩ ተናግረዋል በክሉ የሚመረተው የወርቅ ምርት ሙሉ በሙሉ ህግን ተከትሎ ወደ ብሔራዊ ባንክ መግባት እንዳለበት አሳስበዋል በውይይቱ የተገኙት የመከላከያ ሰራዊት የአራመቶ አራተኛ ኩራ አዛዥ ብርጋዴል ጀኔራል ሳይፋ አንጌ የቤንሻንጉል ጉምዝ ክልል ባለፉት አመታት የነበረውን ውስብስብ ችግሮች መሻገሩን ጠቁመው ህዝቡም ለሀገርና ለክልሉ ለሰላም መረጋጋት ከፍተኛ ሚና መጫወቱን አስታውሰዋል የወርቅ ማዕድን ለሀገር ኢኮኖሚ እድገት መሰረት ነው ያሉት ብርጋዴል ጀነራል ሰይፈ የወርቅ ምርት ሳይቀንስ ወደ ባንክ የሚገባው መጠን መቀነሱ ሁሉንም ሊያሳስበው እንደሚገባ ገልጸው ድርጊቱ ሀገርና ህዝብን ለመጉዳት ፍላጎት ባላቸው በተደራጁ ወጦች የሚፈጸም መሆኑን አስረድተዋል ጉዳዩ የሀገር ኢኮኖሚ ህልውና ጉዳይ መሆኑን የገለጹ ሲሆን ሀብቱ ህግና ስርአትን በተከተለ መንገድ ወደ ብሔራዊ ባንክ መግባት አለበት ብለዋል ወርቅ አምራችና ዘዋሪዎች የወርቅ ምርትን ወደ ብሔራዊ በማስገባት ራሳቸውና ሀገራቸው ሰራቸው ሊጠቅሙ እንደሚገባ ጠቁመው ችግሩ የማይታረም ከሆነ ወደ እርምጃ እንደሚገባ ገልጸዋል ሲሉ የክልሉ ኮሚኒኬሽን ቢሮ ዘግበዋል በኦሮሚያ ለድርቅ ተጋላጭ አካባቢዎች በ30 ቢሊዮን ብር ፕሮጀክት እየተሰሩ ነው። በኦሮሚያ ክልል በተደጋጋሚ ለድርቅ ተጋላጭ አካባቢዎች ዘላቂ መፍትሄ እንዲያገኙ በ30 ቢሊዮን ብር የተለያዩ ፕሮጀክቶች እየተከናወኑ መሆኑ ተገለጸ። የኦሮሚያ ኮሙኒኬሽን ቢሮ ኃላፊ አቶ ኃይሎ አዱኛ የክልሉ መንግስት የተከሰተውን የድርቅ አደጋ ለመቀነስ ያጭርና የረጅም ጊዜ እቅድ አስቀምጦ እየተገበረ ይገኛል ማለታቸውን አቾ ኢዚ አዘግቧል። በዚሁ መሰረት በአዋናነት ደቡብ ምስራቅ ኦሮሚያን መነሻ በማድረግ አስር የክልሉ ዞኖች ውስጥ የሚኖሩ ዜጎች ለድርቅ ተጋላጭ መሆናቸውን አንስተዋል። ክልሉ መንግስት እነዚህ ዜጎች በተለያዩ መልኩ የሰብአዊ ድጋፍ እንዲያገኙ ጥረት ሲያደርግ መቆየቱን የተናገሩ ሲሆን ለእነዚህ ዜጎች ሰብአዊ ድጋፉን ተደራሽ ከማድረግ ባሻገር በክልሉ የድርቅ ተጋላጭ በሆኑ አካባቢዎች ችግሩን በዘላቂነት መፍታት የሚያስችሉ የተለያዩ ፕሮጀክቶች የተተገበሩ መሆኑን አስታውሰዋል አጠቃላይ የፕሮጀክቱ ወጪ 30 ቢሊዮን ብር መሆኑን የገለጹት አቶ ኃይሉ ስራዎቹ በትኩረት የተከናወኑ መሆኑን ገልጸዋል የሰብአዊ ድጋፉን ተደራሽ ከማድረግ አንጻር የክልሉ መንግስት ከሚያደርገው ጥረት ባሻገር የተለያዩ አካላት በስፋት የተሳተፉበት ነው የተባለ ሲሆን በዚህም ድርቅ በተከሰተባቸው አካባቢዎች በሰው ህይወት ላይ የከፈ ጉዳት እንዳይደርስ ከማድረግ በተጓዳኝ እንስሳቱንም የመታደግ ስራ የተሰራ መሆኑን አስረድተዋል ለድርቅ ከተጋለጡ የክልሉ ዞኖች አንዱ የሆነው የቦርና ዞን ዝናብ እየጣለ መሆኑ ትልቅ እገዛ መሆኑን ጠቅሰው በተገኘው እድል ውሃን የሚያስራ የተከናወነ መሆኑንም ጠቁመዋል ለበለጠ መረጃ ይህ የሚስን ይወዳጁ